ጤና ይስጥልኝ። ደህና አሉ? እንደምን አሉ? የዘፈን ስኒ ግጥም ልጠይቅ ነበር። እንዋፌን ያዘኝ። የዘፈን ስኒ ግጥም እሺ፣ እንተዋወቅ። ዳንኤል ተገኝ እባላለሁ። እድሜዎትን? አሜን፣ እድሜ ይስጥሽ። አሜን። እሺ። ልቤን ስታሮጠው ስታሮጠው፣ ዋይ ስታንገላችው፣ ባሳበት ካዜ ይመጣል ወዳንቺ፣ ይመጣል ወዳንቺ፣ ወይ ከልብ ያለንኳ። በቃ በቃ በቃ፣ ስራ ላይ ነኝ። ስማ፣ ጠላት እንደዚህ ኩም ይበል። በእውነት ግን ትንሣኤ ተቀበሉ ሲል እንዳንተ አይነት ሰው ማይጠፋ ስራ ተሰጣኝ ወደዛ የሚል ትንሱም ተቀበል ተቀበል። ይሄ የተቀበል ፕሮግራማችን ነው። ዛሬ እንግዲህ በተቀበል ሽሮ ሜዳ አካባቢ ተገኝተን ሙዚቃዎችን ግጥም እንጠያየቃለን፣ ለመለሰ ሰው እንሸልማለን። መልካም ቆይታ። ፒስ ነው አባቴ? ፒስ ነው። እንዴት ነው? ማን ልበል ስምህን? ስሜ ማምር ይባላል። ማመድ ማሜ። ፒስ ነው አለን። ዳኛቸው ይባላለሁ። በለጠ አይናለም። መንግስቱ። ሄላንድ አምጣ ይባላለሁ። ገሌ ጌታቸው ይባላሉ። እሺ፣ ማሚ ከቨርጂኒያ ነው የመጡት። የድሮ አራዳ ናቸው። ብዙ ጨዋታዎችን ያውቃሉ። ከእሳቸው ጋር ትንሽ ቆይታ አደርጋለሁ። ማን ልበል ስሙ? ወይዘሮ አለምነሽ ኃይሉ አደፍራሽ። በዛ የምጠራው ባደፍራሽ ነው። ባደፍራሽ። በጣም ደስ ይላል። በጣም ፈገግታሽ ደስ ትላለች። ወርቃ ይቻላል። ለማንኛውም ሙዚቃ ግጥም ጀምርልሻለሁ፣ ከጨረስሽ ትሸልማለሽ። እንዲያው ስወድሽ ከራሴ በላይ ምን አሳሰበሽ በእኔ ላይ? እንዲያው ስወድሽ ከራሴ በላይ ምን አሳስቦሽ ከእኔ ላይ? ከዛስ? ኧረ ልቤን አረግሽው። ኧረ ስም አንቡል አንጎት ልቤን ዳረግሽው ከራሴ በላይ ምን አሳሰበሽ ፍቅርን ከሌላ እንዲያ ሲወድሽ ከራሴ በላይ ምን አሳሰበሽ ፍቅርን ከሌላ። ድምፅ አሪፍ ነው። ኦኬ። እዛ ደግሞ ግጥሙ ዜማው የሆነ ቦታ ሄዷል፣ ግን ይመለሳል ብለን እንጠብቃለን። እንዲያ ሲወድሽ ከራሴ በላይ ከምሰፈሽ ላይ እንዲያ ሲወድሽ እንዲያው ስወድሽ ከራሴ በላይ ከምን አሳሰበሽ በኔ ላይ ልቤ እንዳረግሽው ምን ስቃይ ምንንንን ግን ተመልሷለች። አይ የመጀመሪያዎችን ግጥሞች ስለመለስሽ እንደመለስሽ ይዝልሻለ። ምን አሳሰበሽ በኔ ላይ ምነው ቃረድሽው ልቤን ለስቃይ የሌለብሽን እንጸባ ናይስ ተመልሷል። ምነው ዳረግሽው ልቤ ለስቃይ የሌለብሽን ጸባይ ናይስ ተመልሷል። ምን አስጠበቅ ወይኔ ብዙ ማለች ነው። እንዲያው ስወድሽ ከራሴ በላይ ምን አሳሰበሽ በእኔ ላይ። አረ እስኪ በፊት የውቤ በረሃን የተለያዩ ጨዋታዎች ይኖራሉ። ስለዚህ የሚወዱትን እስኪ ሙዚቃ ጥያቄ የምንጠያየቅበት ፕሮግራም ስለሆነ አንድ እስኪ የሚወዱትን ሙዚቃ ማርዬ ቻች ቻች ማርዬ ቻቻ ናይስ። ልቤ እንደመረበሽ አለ እንደመናፈቅ ከጉንጬ ላይ ሳጣሽ ምንጊዜ መሸበር ከከንዴ ላይ ሳጣ ሁልጊዜ ስጨነቅ እንደምንኛው ሚለድኛው እንታረቅ ከልቤ ላይ ሳጣሽ ሁልጊዜ እንደመጨነቅ ሁሉን ነገር ትቼ ይቅርታ ልጠይቅ አማላጅ የሚለኝ እኛው እንታረቅ እኛው እንታረቅ እኛው እንታረቅ ከአይኔ ላይ ሳጣሽ ሁልጊዜ መጨነቅ ከልቤ ላይ ሳጣሽ ሁልጊዜ መጨነቅ ሁሉን ነገር ትቼ ይቅርታ ልጠይቅ አስታረቅ የለም እኛው እንታረቅ እኛው እንታረቅ ልቤ እንደመረበሽ አለ እንደመናፈቅ ከፊቴ ላይ ሳጣሽ ሁልጊዜ መጨነቅ ሁሉን ነገር ትቼ ይቅርታ ልጠይቅ አስታራቂ የለም እኛው እንታረቅ እኛው እንታረቅ
ታረቅ እኛ ወለት ታረቅ አሊ ቢራን ይመስላል ታቃላል ሄድ ይሆናል ቴንክ ዩ በኢትዮጵያ ጄኔቲክስ ያ አንድ ነን ኖ ፕሮብለም ዲፈረንስ ቢትዊን ዩ ኤንድ ሚ ናቲንግ አዎ ኖ አይደበብ አሁን ታሪኬ እዚህ ያለው ምን ነበር እዚህ ያለው አዲስ አበባ ፖሊስ ኮሚሽን የፖሊስ አባል ነበርኩኝ ለ27 አመት ኢሃድግን አገልግያለሁ አሁን በዳራጎት በህመም ምክንያት ወደ ጦረታ ሰውጣ ወደ ቨርጂኒያ አሜሪካ ገብቻለሁ ፖሊስ ጦረታ ሰውጣ ቨርጂኒያ ነው የሚሄደው በቃ እንዴት ደስ ይላል አዎ ደስ ለማንኛውም ሞደው ግን አዎ ማበል ነው ፍቅሯ የባህር ላይ የውቅያኖስ ንፋስ ወያድ ግን ሰው ወልሴሶ ፍቅሯ መላዋል ገባኝ እንደዚያ በፍቅር ልብሻ ይገኝ መላዋል ገባኝ እንደው መላዋል ገባኝ እንደ ውቅያኖስ ጥልቁ ልብሽ አይገኝ ሳይሽ ሳሳለው ቀንም ሆነ ማታ ሳይሽ ሳሳለው መላዋል ጠፋኝም እንደ ብራትን ቆይ ልብሽ አይገኝም መላዊ ጠፋኛል እንደ ውቅያኖስ ውሃ ልብሽ ይገኛል ግጥሞቹን የት የት ነው የምትወስጃቸው መላዋል ገባኝም ስለዳን ዝገይ ልብሽ አይገኝም እኔንን ወደሽ ያላንዳች ቅሬታ ሳይሽ ሳሳለው ልቤ ያመነታ ሰምቲንግ ዛት እዚህ ጋ የሆነ ያው የመደናገጥ ሙዲታ ስላለ መላዋል ጠፋኝም እንደ ውቅያኖስ እንቁ ልብሽ አይገኝም እኔ የምመልሽ ያላንቺ ቅሬታ ሳይሽ ሳሳለው ቀንም ሆነ ማታ ናይስ ተመልሷል ከሶስት በጣም ጥሩ ነው ገላ ያልተቻለችም አይደለ ዘፈኑት ሙዚቃ ያክል እንሸልሞታል አንድ ይያለ ትዝ ያለኝ የጥንቱ ጫወታ ልፈልገሽ መጣው ስችለው መከራን ስችለው ማንም ሰው ሳይረዳኝ አንቺን መናፈቄ ደህና አድርጎ ጎዳኝ ሰው በናፍቆት አሞ ከተደላደለ በዚያ ለመኖሩ ከተደላደለ ሰው በናፍቆት ታሞ እንዴት ይደላደላል ከተደላደለ እኮ ነው እንዴ እንደዛ ነው እንዴ እንዴት ይደላደላል ሰው እንዴት ታሞ ይደላደላል የኔ ቆንጆ እንዴት ነው የሚደላደለው ተነጣጥሎ ነው እንጂ ቻው እንነጣጠል እየወደድኩ ከተደላደለ እኔ መደላደል ሰው ተት እንዴት በናፍቆት ታሞ ይደላደላል ሰው በናፍቆት ታሞ ከተገላገለ ገላገልሻቸው ሰው በናፍቆት ታሞ ከሱ ጋር መኖሩ ይቅር ምን ያረጋል ከተነጣጠለ በዚያ ለመኖሩ ይቅር አልተባለ ጥሩ ነው
ለዚህ ግማሽ እንሰጥ። ሰው በናብቆ ታሞ ከተነጣጠለ የዛለ መኖሩ በቀስ ምናለ። ማይ ጋድ በጣም ይገርም። ከአራት አራት በጣም አሪፍ ነው። አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ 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 ጎረቤቴ። ለማንኛውም አምስተኛው ለየት ይላል። ማንን ታዳምጫለሽ ብዙ ጊዜ ሙዚቃ? የማንን ሙዚቃ ብዙ ጊዜ? የታምራት። ታምራት፣ ታምራት ሙዚቃ። ኤሪፎንን ከፍትልሻለን፣ አብረሽ ግጥሙን ማለት ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ ለእኔነቴ። ሐኪሜ ነሽ መድኃኒቴ ባንተን ብሞት ላንቺንስ አልከዳም። ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ ለእኔነቴ። ሐኪሜ ነሽ መድኃኒቴ ባንተን ብሞት ላንቺንስ አልከዳም። በናፍቆት ተይዤ ሲደክም ጉልበቴ ደሞ ሚባስ ብሎ ታሰረ አንደበቴ። ስብር ያለ ለታ ልቤ እንደ ቅስሜ እጽናናለው ሳይሽ እንኳንስ ተስሜ። ክምክ ክንስይል አደብ ተሳጣኝ ትዝታሽ ጠፍቶ ከቅርባ ወጣኝ። አውን ታደል ከሞት ያስጥላል እንኳን ከንቅፋት ትክክንስ። በጣም በጣም አለ አለም አለም ናላት ስለ አይደለም ልቤ የሚወዳት አይ ልቤ ሰብቼ ቢሆን ምንጊዜም አልርቀማት አይ ልቤ። ምንበትናዳኛ ፍንቆ የለም በሀገር ጭንቆ የለም በሀገር ጋትኖትመረገላ አልጫርኩትኛል የኔን ገላ አድ ነገር በረንገላ ዳል ያንቺ ዘና ዘንዶ ዱድሬ ጎቻ ጋሞ ጎፋ ሰራ ይወራ ማለ ዋጫ ፎእስዲ በሳላ ወቻ እንደ ዘደሬም ኮክዳሱ ጋትሳላ ንጭድሬ ቶፕዳስ ፎእስዲ በሳና ምሽ ድዛይ ምሸማዳ ኤሪ ድዘ ኤራማዳ ደንዳ ደንዳሾ አድጎፋ መቆፋ ሮገ ነዝገ ከነገ ሲሎት ወንደ ካይናስ ጉበር እስ መዚ ሰሰደር የለጋብሬን ነ ጫቀድ እስ ደግ ነዝ ስክ ሮጋ ታዝጎደ ሮ ሮጋ ታዝግደኒ ሮጋ ታዝግደ። በራስ እስኪ አንድ ሙዚቃ ተጫውት። ሰአይ ተፈንጥቃ ዘመዴ አበቦቹ ፈክተው ከብቶች ሲቦርቁ ዘመዴ ሜዳው ተገናኝተን አእዋፋት እንኳን ዘመዴ ሲደምቁ ባገሩ የእኛ መለያየት ዘመዴ ምንድነው ነገሮ። ማሙድ አሙድ 1978 በጣም ነው የምናመሰግነው። እስኪ ዘለል ዘለል በትከሻሽ ዘለል ባንገትሽም ዘለል በጥቶችሽ ዘለል ከትከሻሽ ፈንቀል ካንገትሽም ዘንበል። እስኪ ዘለል ዘለል ኧረ ዘለል ዘለል በለጋ ሰውነት በረጅም ቁመቷ በተዋበ ፈገግታ በብሩ ጠይምነቷ የባህል እስክስቷን ላያ ስትመጣ ለዛላት ልጅቷ በባህል ጨዋታ ተማምለን ስለ ፍቅር መውደዳች እንዴት ይቅር እነፋስ ነፍሶ መሃላችን እንዴት። አምስት አምስት መልሳችኋል። የ500 ብር ተሸላሚ ናችሁ። ያው በዚህ ብር የሚያዘው እሱ ነው ብዙ ስለመለሰ ስጋ እንበላለን። ግማሽ ኪሎ ይበቃናል። ቴንኪ ቴንኪ። አምስት ሙዚቃ አምስት መልሰሻል። ስለዚህ
እሺ ነጌታ ታንክ ዩ ቨሪ ማች ቢስ በጣም እንወዳቸዋለን እና ከብራቸዋለን ኢትዮጵያ ሀገራችን ለዘላለም ትኖር አሜን ዛሬ ለዘፈኑ 5 ለዳንሱ ደግሞ 6 ያገኘ 6 ሆኗል ማለት ስለዚህ 4 5 6 ዛሬ አንተ ልዩ ተሸላሚያችንና የ600 እሺ አመሰግናለሁ ያው ስሜ ዓለም ወየለ ነው የሚባለው ጦስሞ ታከነና ከያዶሳ ይበሰከ ዶሳይስ ኡበግዘ ሁብ ካላይሲ ኡበግዘ ካላይስ አንተንም ወዳለው ይበሰንም ወዳለው እርሶ በዶላር ነው ለመዱት እቺንም አገር ውስጥ ሲሆኑ እንዲጠቀሙባት አንድ ሁለት ሶስት አራት 500 ተሸላሚ ማይ ጉድነስ ከአምስት ሙዚቃ አራት መልሰሻል ስለዚህ የ 400 ብር ተሸላሚ ነሽ አመሰግናለሁ አመሰግናለሁ እኔ በቅርቡ ሳምንት ለት ሙሽራ ነበርኩኝ ለሚዜዎቼ ላጀቡኝ ለጓደኞቼ ሁሉ ሰላም ሰላም